ተመልካቾቻችን አሁን በቀጥታ ከአማራ ፋኖ በጎንደር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ ከሆነው ከአርበኛ መምህር ብዙአየው ወንድምናው ጋር አጭር ቆይታ እናደርጋለን። በጣም ነው ማመሰግነው አርበኛ መምህር ብዙአየው ወንድምናው። እስቲ ዛሬ እንግዲህ ውጊያ እንደነበረ ነው የሰማነውና አጠቃላይ ሁኔታው ምን ይመስል ነበር? ዛሬ አጠቃላይ ሁኔታው ምንድነው? የመከላከያ ወይም የስርዓቱ አገልጋይ ሎሌ ሰራዊት አርገቢያ ወደ እስቴ የአመራር መቀያየር ለማድረግ ሙከራ አድርጎ ነበር። ይሄን የሰሙት የሜጀር ጀነራል ውባንተ አባተ ልጆች ከመከላከያ ሰራዊቱ መንገድ በሚያረግበት ደፈጣ በመጣል ያከፈቱበት በዚህ አውደውጊያ ከ36 በላይ የስርዓቱ አገልጋይ የአድማ ብተናና የመከላከያ ሰራዊት አባላት የቆሰሉ ሲሆን ከ52 በላይ የስርዓቱ አገልጋይ መከላከያ ሰራዊትና አድማ ብተና ጥምር ጦሩ እንደተደመሰሰ እንዲሁም በዚህ እስካሁን ሰዓት ባለን መረጃ የ78ኛ ክፍለ ጦር መሪ ኮሎኔል በውል ስሙን ያላወቅነው ኮሎኔል በከፍ ቁስል ውስጥ እንዳለና ፋኖ በተቆጣጠራቸው አካባቢዎች አልፎ ህክምና ለማድረግ ሙከራ እያደረገ ነበር፣ ግን መንገዱ ስለተዘጋበት ከቅርብ ከውስጥ ባሉን መረጃዎች መሰረት ከቅርብ ሰዓት በኋላ ወደ ወዲያኛው እንደሚሸኝ የሰማን መሆኑን ለማረጋገጥ ነው። ስለዚህ ዛሬ በተደረገው አውደውጊያ በአጠቃላይ 52 አድማ ብተናና መከላከያ ሰራዊት ዩኒፎርም የለበሱ አስከሬናቸውን ማንሳት እስከሚሳናቸው ድረስ እንዲሁም 36 በላይ ቁስለኛ በማድረግ የስርዓቱን ሰራዊት ሁለት ክፍለ ጦር ሰራዊት ነው የመጣው በመበታተን እስካሁን ዋሳ ድረስ አሁን በመዋራ እስከመዋራብ ሰዓት ድረስ ግማሹ የአካባቢው ገበሬ እየማረከ ግማሹን የአካባቢው ገበሬ እያባረረው እንደሆነ ለመንገር ወዳለ ፋሲል ምን መከላከያና አድማ ብተና በጋራ ሆኖ ዛሬ በእናንተ ላይ ጥቃት ለመፈጸም በተንቀሳቀሰበት ወቅት ነው ውጊያ ውስጥ የገባችሁት ወይስ እናንተ ናችሁ በመከላከያ ላይ እርምጃ የወሰዳችሁት? እኛ ነን ጸረ ማጥቃት እንቅስቃሴ ያደረግነው እኛ ነን። ያው መከላከያ በተደጋጋሚ እኛ የያዝናቸውን አካባቢዎች ለመቆጣጠር ሙከራ ያደርጋል። ያው እንደሚታወቀው ኦልሞስት 80-90% የሚባለው አካባቢ የደቡብ ጎንደር ድሮ ከጎንደር ከተማ ጀምሮ ይዋጋ የነበረ ኃይል ነው። ይሄ ኃይል የደቡብ 90% 80% የሚባል የደቡብ ጎንደር ቀበሌዎች በሙሉ በሙሉ በሚባል ደረጃ በፋኖ ቁጥጥር ውስጥ ናቸው። መከላከያ ሰራዊት አሁን በዚህ ሰዓት የሚገኘው ወረዳ ወረዳ ከተሞች ላይ ብቻ ነው። አንዳቤት ወረዳ ኢቭን የደራ ወረዳ የደራ ወረዳ ዋና ከተማ በፋኖ ቁጥጥር ውስጥ ነው የምትገኘው። አርብ ገበያ የሚባል አለ፣ እስቴ የሚባል አካባቢ አለ። ከደብረ ታቦር ኤሪያ ይነሳል። ከስማዳ የሚባል አካባቢ ነው የሚነሳው። ይሄ ኃይል በተደጋጋሚ በፋኖ ላይ ጥቃት ያደርሳል። አብሪ ኮከቡ ውባንተ አባተ በተደጋጋሚ በተለያዩ ቦታ አውደ ውጊያዎች ላይ ነገ በታሪክ በሚወጣ መልኩ በተለያዩ አውደ ውጊያዎች ላይ ጠላት ላይ ከፍተኛ ጉዳት ያደርሳል። አሁን እኛ ወዳለንበት ቅድም በነገርኩ አካባቢ ገላውዲዮ አካባቢ መከላከያው ለመንቀሳቀስ ሙከራ ያደርጋል። ከዚህ በፊት በተደጋጋሚ በዘገባ ውስጥ አይውልም እንጂ በተደጋጋሚ የደፈጣ ጥቃቶች የሚፈጽምበት ነበር። ዛሬ ግን ደስ ያለን ያ ትናንትና ሜጀር ጀነራል ውባንተ አባተ ኮሎኔሉን ሻለቃውን ጥሎ ተሰዋበትን መንገድ ዛሬ የእሱ ልጆች እንዳለን በምናስመሰክርበት ሜጀር ጀነራል ውባንተ አባተ አለ እንዴ እንዲሉ ጠላት እንደዛ እንዲባባ ከፍተኛ የመሪነት ሚናን የተጫወቱ ከሜጀር ጀነራል ውባንተ አባተ ልምድ የወሰዱ በተለይ አርበኛ ጌታቸው በሬ እንዲሁም የእሱ ልጅ የሜጀር ጀነራል ውባንተ አባተ የመጀመሪያ ልጅ ተመስገን ውባንተ አባተ በመሪነት በተሳተፉበት አውደ ውጊያ ከፍተኛ ድል ስላገኘ ይህ ነው የዛሬ ውሏቸው። እስቲ ይሄ ገላውዲዮስ የሚባለውን አካባቢ ግለጽልኝ። ማለት ተራራማ ቦታ ነው ሸለቆ ነው? እስኪ ትንሽ ስለ ቦታው ምክንያቱም እንዳልከው ነው። ገላውዲዮስ የሚባለው አካባቢ መሀል መንገድ ሀሙሺ አንበሳሚ ትመጣለህ። አንበሳሚ የወገን ጦር ነው ያለ፣ መሀል ላይ ደግሞ መከላከያ ሰራዊት ብለን የምንጠራው የስርዓቱ አገልጋይ ሎሌ ሰራዊት አለበት። ከዛ ቀጥሎ ገላውዲዮስ ይባላል። ገላውዲዮስ በአማራ ፋኖ በቁጥጥር ውስጥ ያለ መንገድ ነው። ቀጥሎ ልጫ የምትባል ቀበሌ ያለ እንትን ከተማ አለች። እሱም በፋኖ ቁጥጥር ውስጥ ነው። ሆኖም ግን ከፍተኛ ኮምቦይ በመያዝ ሀሙሲት አርብ ገበያ
እስከ ደብረታቦር ለመመላለስ ሙከራ የሚያደርግ የጠላት ኃይል አለ። ስለዚህ በዚህ አካባቢ ውስጥ ያሉ ያንዳንዱ የኮሪደር ቀበሌዎች በፋኖ ቁጥጥር ውስጥ ናቸው። ሆኖም ግን ይሄን ሜን ሮድ ወይ ዋና መንገድ ገላውዲዮስ ማለት በከሃሙሲት እስቴ ባለ መሃል መንገድ ላይ የምትገኝ ቀበሌ ነች። በዛ ቦታ ላይ ነው እኛ በከፍተኛ ሁኔታ ጥቃት የምንፈጽምበት በተደጋጋሚ ጥቃት የምንፈጽምበት እንደዚህ አይነት ቦታ ነው። ተራራማ ቦታ አይደለም። በቃ አካባቢ ሰፈር ሰው የሚኖርበት ደራ ወረዳ ውስጥ የሚገኝ አንድ ቀበሌ ነው። በአርገቢያ ከተማ ደራ ወረዳ ውስጥ የሚገኝ አንድ ቀበሌ ነው። ፋሲል፣ በእናንተ በኩል ያለውን ጉዳት እንዴት ገልጸዋል? የተሰዉ የቆሰሉ በቁጥር ይታወቃሉ ካሉ? ባይ ዘ ወይ በቁጥር ይታወቃል። ፋኖ ቢሰዋበትም ቢቆስልበትም ለጠላት የሚሰጠው አስከሬንም የለም ቁስለኛም የለም። ይሄ መታወቅ አለበት። በቃ ሁሌም ቢሆን የኛን አስከሬን አያገኙም፣ የኛን ቁስለኛ አያገኙም። በሚገርም ሁኔታ ግን ዛሬ በጣም የድልድል እንዲሆን ያደረገው ይህ ሁሉ ሰራዊት ሲደመሰስ አንድም ቁስለኛ የለብን አንድም ቁስለኛ ማለት አንድም ቁስለኛ የለብንም መስዋዕት የሚሆነብን አለመኖሩ ነው የድርድል እና መሆኑን ለመግለጽ የሞከርኩት። ፋሲል፣ በጣም ነው የማመሰግነው። እንግዲህ በሌላም ጊዜ እንደዚሁ መልሼ አገኛለሁ። የምትለኝ ነገር ከሌለ በዚሁ አጠናቃለሁ ጥያቄዎችን። አመሰግናለሁ ወንድሜ። እሺ፣ እናመሰግናለን። ያው እንደ ሚዲያ መላው የአማራ ሕዝብ ትግል ሳትለዩ ሁሉንም በአደረጃጀት በምናምን ባለን የሀሳብ ልዩነት ሳትለዩ ሚዲያችሁን እየተጠቀምን ስለሆነ እናመሰግናለን። አመሰግናለሁ። እኔም አመሰግናለሁ።